35ኛው የአፍሪካ ህብረት ጉባኤ መጠናቀቅና የጠቅላይ ሚኒስትሩ መልእክት። የተከሰተው የድርቅ አደጋና እየተደረገ ያለው የእርዳታ ስርጭት። የባቲዎች የልማት ድርና የገቢ ማሰባሰብ መርሃ ግብር። ሰሜን ኮሪያና የሚሳኤል ቅዱ። እንግሊዙ ጠቅላይ ሚኒስትርና የተደረገባቸው የሥራ ጫና። ከጄይሉ 45 ጋር መሐመድ ንጉስ አብዱ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም ተጀምሮ እስኪጠናቀቅ ድረስ የጸጥታ ኃይሎች የህብረተሰቡ ተሳትፎ፣ የሚዲያዎች እንቅስቃሴ እንዲሁም የሚመለከታቸው አካላት አበርክቶ ጉልህ ነበር። ከዚህ በተጨማሪ ደግሞ የኛ የኢትዮጵያውያን እንግዳ የመቀበል ባህላችንን የሚያጎላ በመሆኑ እንደነዚህ አይነት ተግባር ተጠናክሮ ሊቀጥል ይገባል እንላለን። ይህ የለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ተጀምሯል። በዚህ በመረጃ ሰዓታችን ደግሞ ከሀገር ውስጥ እንዲሁም ከውጭ ባጠናቀርናቸው ዘገባዎች ወደ እናንተ መተናል። እናንተም እስከ መጨረሻው አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራ የባቲዎች የልማት ድር ባካሄደው የገቢ ማሰባሰብ መርሃ ግብር ከ1.8 ሚሊዮን ብር በላይ መሰብሰቡን አስታውቋል። ፈቲያ ነው። የባቲዎች መረዳጃና የልማት ድር በፌዴራል መንግስቱና በህወሓት ቡድን መካከል በተካሄደው ጦርነት የወደሙ መሰረተ ልማቶችን መልሶ ለማቋቋም የገቢ ማሰባሰቢያ መርሃ ግብር አካሂዷል። በመርሃ ግብሩም በአይነትና በገንዘብ የተለያዩ ድጋፎች የተበረከቱ ሲሆን በወቅቱም የነጻነትና እኩልነት ሊቀመንበር ዶክተር አብዱል ቃድር አህመድ፣ የባቲ ከንቲባ ሼህ ኡመር የህያ እንዲሁም የተለያዩ የሃይማኖት አባቶችና የስራ አመራሮች ተገኝተዋል። በወቅቱም የተለያዩ መልእክቶችም ተላልፈዋል። እናንተ ታውቃታላችሁ። በጣም ውጭ ቃላት በጣም ነው ደስ ያለኝ። ምንም የምጨምረው የምቀንሰው ነገር የለም። ባቲ አሁን ተውባለች። በዚህ ህዝብ ባቲ ወላሂ ነው የምላችሁ። አሁን ባቲነቷ እዛው ባቲ ላይ ያሽቆበቆበች ነው ያለችው። እኔ የባቲ ልጆች ብቻ አይደላችሁም፣ ባቲን የምትወዱም የባቲ ህዝብን ብቻ አይደለም የማመሰግነው። ትልቅ እንግዶቻችን በመካከላችን ይገኛሉ። እነሱንም ትልቅ ክብር እሰጣለሁ። አላህ ይህን መድረክ እኔን አክብራችሁ በአላህ ፍቃድ እዚህ መገኘታችሁ ትልቅ ደስታ፣ ትልቅ ስሜት የተሰማኝ። አላህ ጀዛችሁን አላህ ይክፈላችሁ። እህቶችም ወንድሞችም አመሰግናለሁ። ሌላው የፕሮግራሙ ተሳታፊ ሼህ ኡመር የህያም ካለ ሰው መኖር ከባድ መሆኑን አንስተው በመተባበር በመከባበር በርካታ ጉዳቶችን ማበስ እንደሚቻልም አንስተዋል። ሰው ልጅ በብቻው ሊኖር አይችልም። ከሰው ጋር ነው የሚኖረው፣ በሰው ነው የሚረዳው የሚታገዘው። ችግር ሲያጋጥመው ብቻ ሳይሆን ችግርም ሲያጋጥመው ሰው ከሰው በሰው ነው። ስለዚህ ዛሬ የተገናኘ ነው ይህን ነገር አቀነባብረው እንድንገናኝ ያደረገ ወንድሞቻችንም ሁሉንም እያመሰገንኩኝ፣ እንደሚታወቀው እንግዲህ ተአውን መረዳዳት በማንኛውም ሃይማኖት ይኖራል። እስልምና ከፍታ ቦታ ነው የሚሰጠው። ይሄ ታው ማለ ብሪ ወጣቋይ ለአባም በምን በተለያየ ነው የሚገልጸው። በመልካም ነገርና ጌታን በመፍራት ተባበሩ፣ ተአውን ተባበሩ ይላሉ። እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም ያው ስለመተጋገዝ ስለመረዳዳት ብዙ ነገር ሀዲሶች ይኖራሉ። የፕሮግራሙ ተሳታፊ የሆኑት አባ መላከ ፀሐይ ናሁሰናይ ካሳ ንግግር ያደረጉ ሲሆን ያለ ፍቅር ሁሉ ነገር ከንቱ ነውም ብለዋል። በምትኖሩበት ሁሉ በፍቅር በአንድነት ዝግጁ ሆናችሁ ተቀመጡ። ያለ ፍቅር ሌላው ነገር ከንቱነት ነው፣ አይተነዋል። እጅ ለእጅ መያዝ ያስፈልገናል። ያችን ጨለማ ሰዓት ተያይተናል። ጨለማው ሲመጣ መለያየታችን ሲመጣ ግን ሙስሊም፣ ክርስቲያን፣ ባለሀብት፣ ድሃ፣ ህመምተኛ፣ ጤነኛ፣ ወጣት፣ አሮጊት አላለም። ነገር ግን ያንን ሰዓት ማንሳት ለእኔ ተጽዕኖ ይሆንብኛል። እንዴት ብዙ እዚህ ያያችኋቸው አባቶች ብዙ ነገር ከፍለዋል።
ያችን ከተማ ለማቆየት ያንን ህዝብ ለማቆየት እያንዳንዱ አመራር እያንዳንዱ ሳንፈራ መስዋዕት ለመሆን ለከተማው የመጀመሪያ መስዋዕት ለመሆን የመጣችሁት አገር ልትገዙ ካሆነ ይቺን ከተማ እንዴት ነው መታደርጓት? ህዝቦቿን እንዴት ነው መታደርጓት? ህመምተኛዎቹ እንዴት ነው መታደርጓት? አዎ ተመካከራችን ላይ አንዲት እህታችን በሞት በመውሊድ ከወለደች በኋላ ህክምና በማጠር የተለየች እህት አለች። እንዲሁ ሌላም አለች። ያንን ሁሉ እያስጠነቀቅን ወደዚህ ነገር መተናል። 1 ኪሎ 100 ብር 1 ኪሎ የሂዳር ሚካኤልን ዝክር ለመዘከር እኮ 5 ኪሎ 5000 ብር ተጠይቀናል። አያችሁ መደጋገፍና መረዳዳት ቢኖር ያ ሁሉ ችግር አይመጣብንም ነበር። ካሁን በኋላ ይህንን ሀገራችንን ልጆቻችንን ለመደገፍ ለማሳደግ አንድ ፍቅር አንድ ወገን አንድ ሀገር ሆነን እንንከተል ካሁን ፍቅር መጀመሪያ ያስፈልገናል። በገቢ ማሳባሰቢያው ለጨረታ ባህላዊ አለንጋ ቀርቦ የነበረ ሲሆን 19000 ብርም አስገኝቷል። ኦሚ የልማትና መረዳጃ ተቋም በትላንትናው ዕለት ከእናቴ ጋር በሚል መሪ ሐሳብ የምስጋናና የፎቶ መርሃ ግብር አካሂዷል። ኢክራም አብዱ ደግሞ እንደሚከተለው አዘጋጅቷል። የኦሚ የልማትና የመረዳጃ ተቋም ከተመሰረተ 7 ዓመታትን ያስቆጠረ ሲሆን ወላጅ አልባ ህፃናትን እናቶችን በመደገፍና በማገዝ እንዲሁም በሌሎች የበጎ አድራጎት ስራዎች ላይ የሚሳተፍ ነው። በትላንትናው ዕለት ደግሞ በኦሚ የልማትና መረዳጃ ተቋም ውስጥ በሚገኘው የሴቶች ክበብ ከእናቴ ጋር በሚል መሪ ሐሳብ የምስጋናና እስከዛሬ በኦሚ የተከናወኑ ስራዎችን የሚያስቀኝ ፎቶ አውደ ርዕይ ያዘጋጅቷል። የሴቶች ክበብ አባላትና አመራሮች እንደተናገሩት ፕሮግራሙ ከወላጆቻቸው ጋር ያለውን እርስ በርስ ግንኙነት የሚያጠናክርና ተቋማቸው በቀጣይ ለሚሰራቸው ስራዎች አጋዥ እንደሚሆን ተናግረዋል። ብዙ አይነት ነገር አለና ከሌሎች ፕሮግራሞች ለየት የሚያደርጉትና ዋና ያደረጉት ነገር ብዬ ማስበው ስለ እናት ከእናትሽ ጋር የምትሰሚው ነገር ነው። ማለት አብዛኛው እናት ከልጁ አንጻር ያውቀዋል ብዬ አስባለሁ። ማለት ማንኛውም ልጅ ኦሚ ነው መሄደው እንደዚህ ለሰራ ነው ብላ መሄደው ዝያራ ነው ዛሬ ዘመቻ ነው ምናምን ብላ ስትሄድ ታውቀዋለች። እናት ግን ከእናቷ ብቻ ነበር ያን ነገር የሰማችው። ዛሬ ላይ ግን እዛ ጋር እንደምትመለከችው በስነ ስርዓት እንደዚህ ባነር ተደርጎ ምናምን እያንዳንዱ ስራ ተገልጾ ስትመለከች እናትም ታማኝነቷ በዛው እንዲቀጥልም ያደርጋል። እና ዛሬ ላይ ከተሰሩ ስራዎች ውስጥ ዘመቻውን በየው ዝያራውን በየው ሀታ እንኳን የእናቶቻቸውን ማለት የቲሞች ልጆች እናቶች ልጆቻቸውን ከኦሚ አባላቶች ጋር ሆኖ አብረው ሲያስመርቁ ያለውን ነገር ስታይ ለኦዱህያ የተሰጠውን ስጋ የኦሚ አባላቶች መንገድ ወጥተው ሲጠርጉ ብቻ ብዙ አይነት ስራ ኦሚ ላይ ተሰርቶ የሚታወቁ 7 ዓመት ሙሉ የተሰሩ ስራዎችን እናቶች ጋር አብረው ሆኖ ከወሬ ባለፈ እናቶች ሲመለከቱ ታይተናል። በጣም ደስ የሚል ፕሮግራም ነበረ። ይህ ፕሮግራም በኦሚ ላይ አንደኛ ነገር እዚህ እየተሰራ ያለውን ነገር የተሻለ ግንዛቤ ያስጨብጣል ብለን እናስባለን ለእናቶች። በመቀጠል ደግሞ የእናትን ድጋፍ ነው የምናገኘው እና ከእነሱ ጋር አብረን በመስራታችን አሁን ካለንበት የተሻለ ነገር ነው ይኖረናል ብለን እናስባለን። በመጀመሪያ የተመሰረተበትን አላማ ስናይ የወጣቶች ተቋም ነው ኦሚ ማለት ነው። እዛ ላይ ወንድና ሴቶች አሉ እና እዛ ላይ መሄድ ያለብን አካሄድ እንደ አንድ ሙስሊም ወንድና ሴት መሆን ያለባቸውን ሁኔታ በሴቶች ክበብ ማለት መስመር የተደረገለት ነገር ነው መኖር ያለበትኝ። የተሻለ ኦሚ ላይ ያሉ ሴቶችን የተሻለ ለማድረግ ነው ይህን ዲፓርትመንት የተቋቋመው ማለት ነው። ከተቋቋመም ጀምሮ አሪፍ ለውጥ እያመጣ ያለ ነገር ነው። አሁን ከእናቴ ጋር የሚል ፕሮግራም ተዘጋጅተዋል። እዚህ ፕሮግራም ላይ እኛን አምነው ከቤት ለዚህ ሀይር ስራ የሚልኩን እናቶች አሉ እና የሰራችሁት ፈቅዳችሁ የላካችሁት ነገር ይኸው ፍሬ አፍርተዋል፣ ስለዛ ምስጋና ይገባችኋል በሚል ነው የተዘጋጀው ማለት ነው። በፕሮግራሙም በነበረው የፎቶ አውደ ርዕይ እስካሁን የተሰሩ ስራዎች በጥቂቱ የተቃኙበት የነበረ ሲሆን በእንግድነት የታደሙ እናቶች እንደገለጹት ፕሮግራሙ ከዚህ ቀደም ስለ ኦሚ የነበራቸውን ግንዛቤ የቀየረ መሆኑን ገልጸው እናቶች ወጣቶችን በመደገፍ ከጎናቸው ሊሆኑ እንደሚገባ ገልጸዋል። ካየሁት እንግዲህ ከቀድሞ በጣም ደስ ይላል። ኦሚ ፕሮግራም ልጅ ትሳተፋለች በሱ አማካኝነት ነበር የመጣሁት። እንዲህ አይመስለኝም ነበር ሳየው። በተቻለው ነገር እንግዲህ መደገፍና መርዳት እንዳለብኝ ያሰብኩት እናቶች ስለው ቢቀላቀሉ የእናትነትን፣ ምክንያቱም እነዚህ ልጆች ገና ልጆች ናቸው፣ ብዙ ነገር የሚጠብቃቸው ነው። ታድለው አላህ መርጧቸው የኦሚ አባል ሆነው ብዙ ስራ ነው የሚሰሩ እኔ አውቃለሁ። ሁል ጊዜ እና ከብዙ ነገር ተሰትረዋል፣ ከብዙ ተጠብቀዋል። ግን ከጎናቸው ሆነሽ እናቶች ደግሞ ከጎን ሆነን አንደኛ እናግዛቸዋለን፣ ሞራል እንሆናቸዋለን። እንደገና ደግሞ እግር በእግር እየተተከልሽ የሆነ ነገር ብታይ አውጣሽ መውቀስ ሳይሆን እዚህ ላይ እንደዚህ ነው መንገዱ የሚለውን ለማሳየት የእናቶች መቀላቀል ጥሩ ነው።
የተቋሙ ፕሬዝዳንት ሙንሺድ ኢድሪስ ሸርሞሎ እንደተናገረው ኡሚ የልማትና የመረዳጃ ተቋም የተለያዩ የበጎነት ተግባራት ላይ ከመሳተፉ ባሻገር ቀደም ሲል በተመሰረተው የሴቶች ክበብ የአባላቶችን አቅም በማሳደግ ላይ እየሰራ እንደሚገኝ ተናግሯል። በኡሚ ውስጥ እንዳልኩሽ ከ80% በላይ እህቶች ናቸው። ስለዚህ እነዚህ እህቶች ደግሞ ሌሎችን የቲሞችን የአረጋውያን አካል ጉዳተኛ ችግረኞችን ሁሉ እንደሚረዱ ሁሉ ለራሳቸውም መደጋገፍ መቻል አለባቸው። ስለዚህ ኡሚ ውስጥ መማር መሰልጠን ያለባቸው እህቶች አሉ። የተለያየ ስራ ምንድነው የተለያየ ትምህርት ተመርቀው ስራ ያጧሉ። ስራ መስራት ፈልገው ካፒታል ያጧሉ። መማር መሰልጠን ፈልገው ገንዘብ እጥረት ያላቸዋሉ። ስለዚህ ይሄ ሴቶች ክበብ እነዚህን እህቶች ለይቶ በማሰልጠን ወደ ስራ እንዲገቡ በማድረግ በማስተማር የበኩሉን ሚና እንዲጫወት እየተንቀሳቀሰ ስለሆነ ለሴቶች እጅግ በጣም አይነተኛ ሚና አለው ብለን እናስባለን። ሴቶች ክበብ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ ተጠናቆ በጉባኤው የተሳተፉ መሪዎችን በሰላም ወደ ሀገራቸው መመለሳቸው የመንግስት ኮሙኒኬሽን አገልግሎት አስታውቋል። ሀገራችን ኢትዮጵያ 35ኛው የአፍሪካ ህብረት ጉባኤን በተሳካና በደመቀ ሁኔታ አዘጋጅታ እንግዶቿን በሰላም ወደ ሀገራቸው ሸኝታለች ብሏል አገልግሎቱ። ይህ ጉባኤ በህብረቱ ዋና መቀመጫ በሆነችው በአዲስ አበባ እንዳይካሄድ የነበሩ ጫናዎችን ሁሉ በመቋቋም እስከ ዛሬው በተለየ ድምቀት ጉባኤው ያለ ምንም እክል ማስተናገድ መቻሏን ለኢትዮጵያና ለመላው ኢትዮጵያውያን ትልቅ ዲፕሎማሲ ድል ስለመሆኑ አስታውቋል። ከዚሁ ጋር ተያይዞ የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በሰላም መጠናቀቁ ተከትሎ ሁሉም ዜጋ ላበረከቱ አስተዋጽኦ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል። መሐመድ ኑር አሊ እንደሚከተለው ያቀርባል። የአፍሪካ ህብረት የመሪዎች ጉባኤ በሰላምና በስኬት እንዲጠናቀቅ አስተዋጽኦ ላበረከቱ ሁሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናቸውን አቀረቡ። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ እንዲደረግ የአባል ሀገራት መሪዎች መወሰናቸውን ተከትሎ ወንድማዊ አጋርነት የታየበት የህብረቱ ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት ተጠናቋል። የህብረቱ ጉባኤ ፍሬያማ ውይይት የተካሄደበት ለአህጉራችን የሚጠቅሙ ሙሳኔዎች የተላለፉበት ከምንም በላይ ወንድማዊ አጋርነት የታየበት ነበር ማለት ይቻላል። እውነተኛ ወዳጅነት የሚመዘነው በችግር ጊዜ እንደመሆኑ መጠን ባለፈው አንድ አመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችሁልናል። ሌሎች ሲሸሹን ከጎናችን በመቆም እውነተኛ ወዳጅነታችሁን አስመስክራችኋል። ለዚህም ኢትዮጵያ ከልብ ታመሰግናችኋለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። አፍሪካውያን አንድ የሚያደርገን የአንድ ጉር ህዝቦች ወይም የአንድ ምድር ልጆች መሆናችን ብቻ አይደለም። ከወንዞቻችን በላይ ታሪካዊ ሁነቶች ይበልጥ ያስተሳስሩናል። ከመልክዓ ምድሩና ከአየር ንብረቱ በበለጠ የምንጋፈጣቸው ችግሮች ያመሳስሉናል። በክፉም በደጉም አብረን ነበርን፣ ወደፊትም አብረን እንዘልቃለን። እጣ ፈንታዎቻችን ተመሳሳይ ናቸው። የአንዳችን ቁስል ሌላችንን ማመሙ የማይቀር ነው። የአንዳችን ሰቀቀን ለሌላችን መሰማቱ ጥብቅ ቤተሰብ አድርጎናል። የወዳጅነታችን መሰረቱ ጥቅም ሳይሆን እውነተኛ ወንድማማችነት ነው። ትናንት ቀደምቶቻችን በጀመሩት አንድነት ዛሬን ጠብቀን ባቆየነው ህብረትና ነገ እውን በሚሆነው የተግባር ቅንጅት የአፍሪካ ክብር ከፍ ይላል። በዓለም መድረክ ላይ ድምጻችን ጎልቶ መደመጥ ይችላል። ለአፍሪካዊ ችግር አፍሪካዊ መፍትሄ የመፈለግ ጉዟችን ሁላችንም ከስኬት ጫፍ እንደሚያደርሰን ምንም ጥርጥር የለውም። በመንገዱ ላይ እንቅፋት ይገጥመን ይሆናል። ፈተናዎች እረፍት አልሰጥ ብለው እንቸገር ይሆናል። ነገር ግን እጅ ለእጅ ተያይዘን እናልፈዋለን። ዛሬ የተሻገርነው ፈተና ለኛ ትምህርት፣ ከኛ በኋላ የሚመጣው ትውልድ የጥንካሬ ምንጭ መሆኑ አይቀርም። የህብረቱ ጉባኤ በስኬት እንዲጠናቀቅ ደፋ ቀና ሲሉ የነበሩ ብዙዎች ናቸው። እንግዶቻችን በሰላም ወደ ሁለተኛው ቤታቸው አዲስ አበባ መጥተው ደህንነታቸው ተጠብቆ እንዲቆዩ የጸጥታ ኃይሎች በሚገባ ኃላፊነታቸውን ተወጥተዋል። ጉባኤው ምንም አይነት ችግር እንዳይገጥሙትና የጉባኤው ተሳታፊዎች በከተማዋ ምቾት ያለው ቆይታ እንዲኖራቸው ለማስቻል የአዲስ አበባ ከተማ አስተዳደር ያሳየው ትጋት፣ የከተማው ነዋሪዎች ያሳዩት ትዕግስትና ተባባሪነት፣ ሆቴሎችና አገልግሎት ሰጪዎች ኢትዮጵያዊ ጨዋነትን በተላበሰ መንገድ ለማስተናገድ ያደረጉት ደፋ ቀና የሚደነቅ ነው። የሚዲያ ባለሙያዎች ጉባኤው ተደራሽ እንዲሆን የፈጠሩት ቅንጅት ውጤታማ ነበር። ጉባኤውን በንቃት የመሩትን የህብረቱ ጽህፈት ቤት ሰራተኞች ጨምሮ ለጉባኤው ስኬት አስተዋጽኦ ያበረከቱት አካላትን ኢትዮጵያ ታመሰግናለች ሲሉ ጠቅላይ ሚኒስትር አብይ አህመድ ምስጋናቸውን አቀርበዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከቡሩንዲ ፕሬዝዳንት ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቡሩንዲ ፕሬዝዳንት ኤቨሪስት ጋር በሁለትዮሽ ግንኙነትና በአህጉራዊ ጉዳዮች ላይ አብረው በሚሰሩበት ሁኔታ ላይ ውይይት አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቡሩንዲ ለኢትዮጵያ ያሳየችው አጋርነት ማድነቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቡሩንዲ ለኢትዮጵያ ያሳየችውን አጋርነት ማድነቃቸውን ከማህበራዊ ትስስር ገጻቸው የተገኘው መረጃ ያመለክታል። በተለያዩ የሀገራችን ክፍሎች የተከሰተው የድርቅ አደጋ ለመከላከል የምግብ እርዳታ ስርጭት እየተካሄደ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኢክራም አብዱ ተጨማሪ አላት። በተለያዩ የሀገራችን ክፍሎች የተከሰተውን የድርቅ አደጋ ለመከላከል የምግብ እርዳታ ስርጭት እየተካሄደ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ እንደገለጹት በኦሮሚያ ክልል በቦረና ዞን በድርቅ ሳቢያ 166,156 ወገኖች ወደ እለት ደራሽ እርዳታ እንዲገቡ ተደርጎ ድርቁን የመከላከል ስራ እየተሰራ ነው ብለዋል። በዞኑ የእለት እርዳታ ፈላጊ ቁጥር 426,003 መድረሱን የገለጹት አቶ ደበበ ከሐምሌ እስከ ታህሳስ በነበረው የስድስት ወር ጊዜ ውስጥ 69,000 ኩንታል እህል ተመድቦ 41,000 ኩንታል ምግብ ተሰራጭቷል። ቀሪውም በቅርብ የሚከፋፈልና የሚሰራጭም ይሆናል። በተመሳሳይ በምስራቅ ባሌ ድርቅ ያጋጠመ ሲሆን የተጎዱ ወገኖች ቁጥር 251,000 ደርሷል። ለዚህም 42,000 ኩንታል ምግብ እርዳታ ተመድቦ በመጓጓዝ ላይ መሆኑን አስረድተዋል። የተፈጥሮ አደጋ በሚያጋጥምበት ወቅት መንግስት፣ የዓለም ምግብ ፕሮግራምና መንግስታዊ ያልሆኑ ድርጅቶች ህብረት ድጋፍ ያደርጋሉ ያሉት ኃላፊው በኦሮሚያ ክልል ያለውን የድርቅ ችግር ሙሉ ለሙሉ የሚሸፈነው በመንግስት መሆኑን ተናግረዋል። በሶማሊያ ክልል የደረሰውን የድርቅ አደጋ የዓለም ምግብ ፕሮግራም ድጋፍ እያደረገ መሆኑንም ገልጸዋል። በሶማሌ ክልል ካሉት 11 ዞኖች መካከል 9 ዞኖች ሙሉ በሙሉ በድርቅ ተጎድተዋል። በእነዚህ ዞኖች ላይ በደረሰው ድርቅ 960,000 ወገኖች ለድርቅ አደጋ ተጋላጭ በመሆናቸው የዕለት ደራሽ እርዳታ ውስጥ እንዲገቡም ተደርጓል። የኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን በተጠየቀ ቁጥር ድጋፍ የሚያደርግ ቢሆንም አካባቢው ሙሉ ለሙሉ የሚረዳው በዓለም የምግብ ፕሮግራም ድርጅት ነው። ቀደም ሲል በክልሉ ካለው የዕለት እርዳታ ደራሽ ተረጂ ጋር ሲደመር ቁጥሩ 3,360,000 እንደደረሰም ጠቁመዋል። ከ2013 ጀምሮ እስከ መስከረም ወር የምግብ ስርጭት ሲደረግ ነበር ያሉት አቶ ደበበ 2,075,743 ወገኖች ድጋፍ እንዲያገኙ በተጠየቀው መሰረት 620,800 ኩንታል ተሰራጭቷል። ከመስከረም 2014 ጀምሮ እስከ ታህሳስ ድረስ 524,780 ኩንታል ምግብ ተሰራጭቷል። በዚህም ከ1.7 ሚሊዮን ህዝብ በላይ ተደራሽ ለመሆንም ተችሏል። የተቀረውም በቀጣይ ተደራሽ ይሆናል። እንደ ኃላፊው ገለጻ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በኦሞ 77,000 ወገኖች በድርቅ አደጋ ተጠቂዎች በመሆናቸውም ወደ ዕለት ደራሽ እርዳታ እንዲገቡ ተደርጓል። መንግስት ለተጎዱ ወገኖች 11,000 ኩንታል መድቦ በማድረስ ላይ እንደሚገኝ አቶ ደበበ ገልጸዋል። የተባበሩት መንግስታት ድርጅት በሶማሌዋ ዶሎ የስደተኞች መቀበያ ማዕከል እንዲያቋቁም የሶማሌ ክልል ርዕሰ መስተዳድር ሙስጠፊ መሐመድ ጠይቀዋል። ፈቲያ የተባበሩ መንግስታት ድርጅት የስደተኞች መርጃ ከፍተኛ ኮሚሽን ከኢትዮጵያ ድንበር አቅራቢያ በመትገኘው የሶማሊያ ዶሎ የስደተኞች መቀበያ ማዕከል እንዲቋቋም የሶማሌ ክልል ርዕሰ መስተዳደር ሙስጠፊ መሐመድ ጠይቀዋል። ርዕሰ መስተዳደሩ ሀሳቡን ያቀረቡት ከሶማሊያ የሚነሱ ስደተኞች በድርቅ ምክንያት ከፍ ያለ ፈተና ወደ ተጋረጠበት የሶማሌ ክልል ገብተው ተጨማሪ ጫና እንዳይፈጥሩ ለመከላከል ነው። አቶ ሙስጠፊ ትላንት እሁድ ምሽት ጥር 29 በተረጋገጠ የማህበራዊ ገጾቻቸው ባሰፈሩት መልእክት የሶማሌ ክልል አስቸጋሪ የድርቅ ሁኔታን በተጋፈጠበት በዚህ ጊዜ ከሶማሊያ ተጨማሪ ሰዎች ወደ ኢትዮጵያ ድንበር ከተሻገሩ ቀድሞውም በተወጠረው እርዳታ የማቅረብ አቅምና በመሰረታዊ አገልግሎት ላይ ጫና ይፈጥራል ብለዋል። የሶማሌ ክልል ርዕሰ መስተዳደር ለዚህ ችግር ያቀረቡት መፍትሄ ከሶማሊያ መሰደድ የሚሹ የሀገሪቱ ዜጎች በድንበር አካባቢ እንዲቆዩ ማድረግ ነው። ተጨማሪ ሰዎች ዓለም አቀፉን ድንበር ተሻግረው ስደተኛ እንዳይሆኑ ለመከላከል የተባበሩ መንግስታት ድርጅት የስደተኞች መርጃ ከፍተኛ ኮሚሽን በሶማሊያ ዶሎ የመቀበያ ማዕከል ማቋቋም አለበት ብለዋል አቶ ምስጠፌ። ዶሎ ከኢትዮጵያ ድንበር በጥቂት ኪሎ ሜትሮች ርቀት ላይ በሶማሊያ ጌዶ ግዛት የምትገኝ አነስተኛ ከተማ ነች። ከድንበሩ በጥቂት ኪሎ ሜትሮች ርቀት ላይ በሶማሌ ክልል የዶሎ አዶ የስደተኞች መቀበያ ማዕከልም ይገኛል። የተመድ የስደተኞች መርጃ ከፍተኛ ኮሚሽን በዶሎ አዶ አነስተኛ የከተማ የስደተኞች መቀበያ ማዕከል አቋቁሞ አገልግሎት መስጠት የጀመረው በ2001 ዓመተ ልደት ነበር። በወቅቱ ከሶማሊያ የሚሰደዱ ሰዎች ቁጥር በከፍተኛ ሁኔታ ማሻቀቡን ተከትሎ በሶስት ዓመት ውስጥ ብቻ 4 ተጨማሪ ማዕከሎች በዶሎ አዶ እንዲከፈቱም አድርጓል። የተመድ የስደተኞች መርጃ ከፍተኛ
ከፍተኛ ኮሚሽን መረጃ መሰረት እስካለፈው ታህሳስ ወር አጋማሽ ድረስ በሶማሌ ክልል የዶሎ አዶይ ስደተኞች መቀበያ ማዕከልን ጨምሮ በሶማሌ ክልል ባሉ 6 መጠለያ ጣቢያዎች ያሉ ሶማሊያውያን ብዛት 180,000 ገደማ ነበር። በሶማሊያ 4 ተከታታይ የዝናብ ወቅቶች በመስተጓጎላቸው ሲያባ በተከሰተው ድርቅ 3.2 ሚሊዮን የሀገሪቱ ዜጎች ላይ ተጽዕኖ ማሳደሩን የተመድ ሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ወይም ኦቻ ባለፈው ጥር ወር አጋማሽ አስታውቋል። በድርቅ የተጎዱ የሶማሊያ ዜጎች ከሀገሪቱ ገጠራማ አካባቢዎች ወደ ከተሞች መፍለሳቸውን የጽህፈት ቤቱ መግለጫ ማስታውቋል። የተወሰኑት ደግሞ የሰብአዊ እርዳታ ፍለጋ ድንበር አቋርጠው ወደ ኢትዮጵያ መሰደድ መጀመራቸውን ጽህፈት ቤቱ ከሶስት ሳምንት በፊት ባሰራጨው ሪፖርት ጠቅሷል። የሶማሌ ክልል ርዕሰ መስተዳድር በትላንቱ መልእክታቸው በዶሎ አዶ ለሚገኙ 760 ስደተኞች የሊበን ዞን አስተዳዳሪዎች እርዳታ ማቅረባቸውን በፎቶግራፍ ማስረጃዎች አስደግፈው ገልጸዋል። ስደተኞቹ የእርዳታ ፍለጋ የሸሹበት የኢትዮጵያውያ የሶማሌ ክልልም ቢሆን በተመሳሳይ መልኩ በዝናብ ወቅቶች መስተጓጎል ምክንያት ብርቱ ድርቅ ከገጠሟቸው የምስራቅ አፍሪካ አካባቢዎች አንዱ ሆኗል። የረድኤት ድርጅቶች የሶማሌ ክልልን ጨምሮ በደቡባዊ ኢትዮጵያ የአርብቶ አደር አካባቢዎች፣ ሰሜን ምዕራብ ኬንያ እንዲሁም የደቡብና ማዕከላዊ ሶማሊያ ሰፊ አካባቢዎችን ያካለለው ድርቅ ባለፉት 40 ዓመታት ከታዩት አስከፊው ነው ሲሉም ገልጸውታል። በኢትዮጵያ በሶማሌ፣ በአፋር፣ በኦሮሚያና በደቡብ ክልሎች በድርቅ የተጠቁ አካባቢዎች ወደ 6.8 ሚሊዮን የሚገመቱ ሰዎች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው የተመድ የህጻናት መርጃ ድርጅት ወይም ዩኒሴፍ ባለፈው ሳምንት አስታውቆ ነበር። በእንስሳት መኖና ውሃ እጥረት ሳቢያ በእነዚህ አካባቢዎች በመቶ ሺዎች የሚቆጠሩ የቀንድ ከብቶች መሞታቸውን መረጃዎች ያመለክታሉ። አሸባሪው ሸኔ በጊዳሚ ወረዳ 168 ንጹሃንን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር አስታውቋል። መንግስት በወሰደው የተቀናጀ ኦፕሬሽን ወረዳው ሙሉ በሙሉ ከአሸባሪው ሸኔ ነጻ መውጣቱ ተገልጿል። የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽህፈት ቤት ኃላፊ አቶ ኢብሳ በሻ ለኢትዮጵያ ፕሬስ ድርጅት እንደገለጹት በጊዳሚ ወረዳ አሸባሪው ሸኔ ዘግናኝ ግድያዎችና የንብረት ውድመት ፈጽሟል። በወረዳው በተለያዩ ቦታዎች 81 ሰዎች እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ 87 ሰዎችን በድምሩ 168 ንጹሃን መግደላቸው ገልጸዋል። አሸባሪው ሸኔ በወረዳው በቆየበት ጊዜ 30 የመንግስት ተቋማት ንብረቶችን ማውደሙንና ዝርፊያ መፈጸሙ ማስታወቀዋል። አገልግሎት ሰጪ ተቋማት የሚጠበቁባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት ደርሶባቸዋል። የወረዳው አስተዳደር ጽህፈት ቤት፣ ከተማ ማዘጋጃ ቤትና ፖሊስ ጣቢያም ማቃጠሉን ገልጸዋል። የሽብር ቡድኑ በትምህርት ዘርፉና በጤናው ዘርፍ ከፍተኛ ጉዳት ማድረሱ ደግሞ ተገልጿል። በዚህ ዓመት በኢትዮጵያ ውስጥ 400 የመንግስት አገልግሎቶች በኦንላይን ለመስጠት እየተሰራ ስለመሆኑ ተገልጿል። መሐመድ ኑር አሊ እንደሚከተለው ያቀርበዋል። በዚህ ዓመት 400 የመንግስት አገልግሎቶች በኦንላይን ለመስጠት እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። የኢኖቬሽንና ቴክኖሎጂ ሚኒስቴር በአዲስ አበባ ከተማ አስተዳደር የተመረጡ የመንግስት አገልግሎቶችን በኦንላይን ለመስጠት የሚያስችል ስልጠና ለሁሉም ክፍለ ከተማ ባለሙያዎች እየሰጠ መሆኑንና ቀጣይ መስጠቱን እንደሚያጠናክር ገልጿል። ስልጠናው ባለሙያዎች በኦንላይን የሚሰጡ የመንግስት አገልግሎቶች በሁሉም ክፍለ ከተሞች ሳይቆራረጡ ለዜጎች እንዲደርሱ ለማድረግ የሚያስችላቸው ነው ተብሏል። በኢኖቬሽንና ቴክኖሎጂ ሚኒስቴር በለሙ መተግበሪያዎች ላይ የሚሰጡ 168 አገልግሎቶች በኦንላይን እየተሰጡ እንደሚገኙም ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዴታ ሁሪያ አሊ የኦንላይን አገልግሎቶች ዜጎች በወረዳና ቀበሌ ጭምር ቅሬታ የሚያነሱባቸውን የመንግስት አገልግሎቶች በተቀላጠፈና ተጠያቂነት በተሞላበት መልኩ ለመስጠት ያስችላልም ብለዋል። የዜጎችን እንግልት ለመቀነስና ጊዜና ጉልበትን ለመቆጠብ የመንግስት አገልግሎቶች ኦንላይን ለመስጠት እየተሰራ መሆኑን የተናገሩት ሚኒስትር ዴታዋ በሚቀጥሉት 10 ዓመታት ውስጥ 2500 የመንግስት አገልግሎቶች በኦንላይን ለመስጠት እንደሚሰራም ተናግረዋል። ሰልጣኞቹ በአዲስ አበባ ከተማ የሚሰጡ የኦንላይን አገልግሎቶች ሳይቆራረጡ እንዲሰጡ የበኩላቸውን አስተዋጽኦ እንዲያደርጉም ተጠይቀዋል። በ2014 ዓ.ም 400 የመንግስት አገልግሎቶች ኦንላይን ለመስጠት እየተሰራ መሆኑን ከሚኒስቴር መስሪያ ቤቱ የተገኘው መረጃ አመላክቷል። ናርዶስ በቀለ የኔፓድ ስራ አስፈጻሚ ሆነው ተሾመዋል። ናርዶስ የኔፓድ ስራ አስፈጻሚ ሆነው ከመሾማቸው በፊት በተመድ የደቡብ አፍሪካ አስተባባሪ ሆነው በማገልገል ላይ ነበሩ።
35ኛው የአፍሪካ መሪዎች ጉባኤን በአዲስ አበባ ያካሄደ የሚገኘው የአፍሪካ ህብረት እናርዶስ በቀለን የኔፓል ስራ አስፈጻሚ አድርጎ ሾሟል። ኔፓል የአፍሪካ ንግድ አጋርነት በተለይም ደግሞ የግብርና ስራዎችን ዲዘምኑ የሚሰራ አህጉር በቀል ድርጅት ነው። የድርጅት ሴት ስራ አስፈጻሚ ሲያገኝ የመጀመሪያው ነው ተብሏል። የመጀመሪያው ፕሬዝዳንት መሐሙድ ቡሃሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን ባንድነት እንዲይዙ አሳስበዋል። ፕሬዝዳንት መሐሙድ ቡሃሪ የኢትዮጵያ ባለስልጣናት ችግሮችን ተቋቁመው ሀገሪቱን ባንድነት በማቆየት ላይ እንዲያተኩሩ አሳስበዋል። በአፍሪካ ህብረት ዋና መስሪያ ቤት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት ውይይት ነው ይህንን አደራም ያስተላለፉት። ናይጄሪያ በሰላም አብሮ በመኖርና አንድነትን በማጠናከር ላይ የሚደረገው ጥረት መደገፏን ትቀጥላለች ብለዋል። ጠቅላይ ሚኒስትሩ የሀገሪቱን ሰላምና አንድነት ለማስጠበቅ፣ በልማት ፍትሐዊ ተጠቃሚነትን ለማረጋገጥ ያደረጉት ጥረት ደግሞ አድንቀዋል። ፕሬዝዳንቱ እንዳሉት ከሆነ ልክ እንደ ናይጄሪያ ተለቀና የተላዩ ማንነቶች ያሉባት ሀገር እየመሩ ነው። እናም የሚፈልገውን ተጽኖ ለመፍጠር የሚከፈለው መስዋዕትነት አውቃለሁ ብለዋል። ቡሃሪ በቃላቀባቸው ፋሚኒ አዲሲና በኩል በሰጡት መግለጫ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገሪቱ ጠንካራ መራር በመስጠት ልማትን በማረጋገጥ ረገድም ያለውን መልካም ስራ አጠናክረው እንዲቀጥሉ አበረታተዋል ሲል ዴይሊ ትረስት ዘግቧል። ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። አሁንም ምርጫችሁ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀጣዩ መረጃችን ስናመራ የወልቂጤ ዩኒቨርሲቲ ከ464 ሚሊዮን ብር በላይ በሆነ የገንዘብ ወጪ ያስገነባው ዘመናዊ የመምህራን መኖሪያ ቤት ህንፃ በዛሬው ዕለት አስመርቋል። መሐመድ ኑራሊ ተጨማሪ። የወልቂጤ ዩኒቨርሲቲ ከ464 ሚሊዮን ብር በላይ በሆነ የገንዘብ ወጪ ያስገነባውን ዘመናዊ የመምህራን መኖሪያ ቤት ህንፃ በዛሬው ዕለት አስመርቋል። በምርቃት ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደርና ባህልና ቱሪዝም ቢሮ ኃላፊ፣ የወልቂጤ ዩኒቨርሲቲ ስራ አመራር ቦርድ ኃላፊ ዶክተር ሂሩት ካሳው በወቅቱ እንደገለጹት በዩኒቨርሲቲው የመምህራን መኖሪያ ቤት ህንፃ መገንባቱ የመኖሪያ ቤት ችግር በማቃለል መምህራን ተረጋግተው ስራቸውን እንዲያከናውኑ ያስችላል ብለዋል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል የመምህራን መኖሪያ ህንፃ ከ1700 በላይ ካሬ ሜትር ላይ ያረፈ ሲሆን አራት ብሎኮች እንዳሉት ገልጸው 72 ባለ 2 መኝታ፣ 120 ባለ 1 መኝታ እንዲሁም 60 ስቱዲዮችን ያካተተና 252 አባወራዎችን የሚያስተናግዱ መሆናቸውን ተናግረዋል። ግንባታው መምህራንን በአንድ አካባቢ ሰብስቦ የያዘ መሆኑ አብሮነትና የመተሳሰብ ባህልን ከመገንባት አንጻር ሚናው የጎላ መሆኑንም አመላክተዋል። መምህራኑ ከትራንስፖርት ጋር ተያይዞ ይገጥማቸው የነበረውን ችግር እንደሚፈታ የገለጹት ዶክተር ፋሪስ ዩኒቨርሲቲው በቀጣይ በመንደሩ የሚኖሩ የመምህራን ልጆችን ትምህርታቸውን ሳይቀሩ እንዲማሩ ለማስቻል የመጀመሪያና ሁለተኛ ደረጃ ትምህርት ቤቶችን ለመገንባት ማቀዱንም ጠቁመዋል። በኢትዮጵያ በጦርነትና በተለያዩ ግጭቶች የወደሙና የተጎዱ ትምህርት ቤቶችን መልሶ ለማደራጀት እንዲሁም የትምህርት ቤቶቹን ስታንዳርድ ለማስጠበቅ ከ100 ቢሊዮን ብር በላይ እንደሚጠይቅ ትምህርት ሚኒስቴር አስታውቋል። ሚኒስቴሩ የስድስት ወራት የስራ አፈጻጸሙን ለሕዝብ ተወካዮች ምክር ቤት የሰው ሀብት የልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርቧል። በሀገሪቱ የነበረው የጸጥታ ችግር በትምህርት ዘርፉ ላይ ከፍተኛ ጫና ማሳደሩን ሪፖርቱን ያቀረቡት የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል። ተመልካቾቻችን እየተከታተላችሁን ስለሆነ በድጋሚ እናመሰግናለን። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ኮምቦልቻ ገብተዋል። በትላንትናው ዕለት የሰላምና ጸጥታ ምክር ቤት ኮሚሽነር አምባሳደር ባንክሌ ኦዲዮሎ የአፍሪካ ህብረት የኢትዮጵያ ቀውስ በሰላማዊ መንገድ እንዲቋጭ የሚያደርገው ጥረት አጠናክሮ መቀጠሉን በመግለጽ ኦሉሴጉን ኦባሳንጆ በአማራና በአፋር ክልሎች በሚገኙ የተለያዩ አካባቢዎች ጉብኝት እንደሚያደርጉ ማሳወቃቸው አይዘነጋም። ዛሬ ኮምቦልቻ የገቡት ኦሉሴጉን ኦባሳንጆ በከተማው ያለ የረዥም መቃብር ስፍራና የወደሙ ተቋማትን ተዘዋውረው ተመልክተዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ካፍታ በኋላ ደግሞ ከውጭ ወዳገኘናችሁ መረጃዎች እናመራለን። አብራችሁን ቆዩ።